ወደ ብራያን ሰዎች ምዕራፍ አንድ ከቁጥር አንድ እስከ 14 ያለውን በእግዚአብሔር ስም አነባለሁ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ከነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። ደግሞም እኔ አባቱ ሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ወይ ዙፋን እስከ ዘላለም ድረስ ይኖራል። የመንግስት በትር የቅንነት በትር ነው። ጽድቅን ወደ አመፅንም ጠላ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባ ይላል። ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆች ስራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለውጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኝ ተቀመጥ። ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? አሜን። ዕብራውያን ምዕራፍ ሁለት በእግዚአብሔር ስም አነበዋለሁ። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረ ቃል ጽኑ ከሆነ መተላለፍና አለመታዘዝም የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔርም እንደ ራሱ ፈቃድ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማከፋፈል አብሮ መሰከረለት። ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና፣ ነገር ግን አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስኸው፣ የክብርና የምስጋና ዘውድ ጫንህበት፣ በእጆችህም ስራ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና፣ አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብር የምስጋና ዘውድ ተጭኖ እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ስራ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቷልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህም ምክንያት ስምህን ለወንድሞቼ ነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠ ጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በምስጋና በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የአሕዛብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ስለ ሕያው ቃሉ ምስጋና ለአምላካችን ለእግዚአብሔር ይሁን። ይህንን ክፍል ኦልሬዲ እንዳጠናችሁትና ዛሬ ሪቪው ለማድረግ ነው ያው እዚህ የተሰባሰብ ነው። እግዚአብሔር መንፈስ ቅዱስ በጎደለን ላይ እሱ ይጨምርልን።
ባላየነው ባላስተዋልነው ላይ እሱ ደግሞ ብርሃን ያብራልን፣ የቃሉን ብርሃን የቃሉን ፍቺ ሁላችን ይግለጥልን። ከምዕራፍ አንድ ቁጥር አንድ ጀምረን ያሉትን ክፍሎች አሁን በእህታችን ጸጋ እንደተነበበልን ስናይ የዚህ የዕብራውያን ጸሐፊ እያስረዳን ወይንም ደግሞ እየገለጠልን ያለው አንድ ታላቅ ዓላማ ምንድን ነው? ክርስቶስን መግለጽ ነው። ክርስቶስን መግለጽ ነው እና ክርስቶስን በሚገልጽበት ጊዜ ከዚህ ከቁጥር አንድ ጀምረን ስናይ በፍጥነት ከምድራዊ ወይንም ደግሞ ከመሬት ወደ ሰማይ በመውጣት ነቢያትን አሳይቶን ከዚያ ደግሞ የባህሪ ልጁ ወደ ሆነው ወደ ጌታችን ወደ ኢየሱስ ክርስቶስ ይወስደናል እና በዚች በአንደኛዋ ከቁጥር አንድ እስከ ሶስት ባለችው ክፍል ውስጥ ሰፊ ነገርን ነው አምቆ የያዘው እና የሚነግረን አንዱ ትልቁ ነገር ምንድን ነው? እግዚአብሔር የሚናገር አምላክ መሆኑን ነው። የሚናገር አምላክ መሆኑንና ሲናገር ደግሞ አንደኛ ነቢያትን እንዳስቀደመ በነቢያት እንደተናገረ ይነግረናል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሩ ብሎ ነው የሚጀምረው እና መጀመሪያ የሚያሳየን ነገር ይሄ የማይታይ አምላክ እግዚአብሔር፣ ረቂቅ የሆነው እግዚአብሔር፣ መንፈስ የሆነው እግዚአብሔር ራሱን የሚገልጥበት መንገድ እንዳለ እና ራሱን የሚገልጥበት፣ ራሱን የሚያሳይበት፣ ራሱን የሚያሳውቅበት ነገር አንደኛው ቃል መሆኑ ንግግር መሆኑ እና የሚናገረው ሀሳብ እንዳለው ይነግረናል። የሚናገራቸው ደግሞ አሉ። ለማን ይናገራል ብንል እዚህ ጋራ ተናገረን ስለሚል ለሰዎች ነው የሚናገር። በመልኩና በምሳሌው ለፈጠራቸው ሰዎች ይናገራል። በፍጥረት ሂደት ውስጥ መጽሐፍ ቅዱስን ስናነብ በመዝሙር 19 ቁጥር 1 ላይ ፍጥረታት ስለ እግዚአብሔር እንደሚናገሩ ይነግረናል። ፍጥረታት፣ አእዋፋት፣ ዛፉ፣ ደመናት፣ ባህሩ፣ ምድሩ፣ እነዚህ ሁሉ ስለ እግዚአብሔር እንደሚናገሩ ይነግረንና እግዚአብሔር ግን ስለኛ ስለ ሰዎች እንደሚናገር ደግሞ በዚህ ክፍል ላይ እናያለን እና ምን ያህል በእግዚአብሔር ፊት ወይንም በእግዚአብሔር ዘንድ ታላቅ የከበረ ነገር እንዳለው ሰው ማለት ነው። ሰዎች ስንባል በአምሳሉ የተፈጠርን እኛ ሰዎች በእግዚአብሔር ምንኛ የተወደድን እግዚአብሔር የሚናገርልን እንደሆነ ነው የሚያሳየው። መዝሙር 19 ቁጥር 1 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ስራ ያወራል ይላል። እነሱ ስለ እግዚአብሔር የሚናገሩ ናቸው። እዚህ ጋር ግን እግዚአብሔር ለእኛ ሲናገረን ነው የምንመለከተው እና መናገር የሚለው ነገር በራሱ አንድ ነገር ይነግረናል። መናገር ሲባል ወይንም ደግሞ አንድ ሰው ሲናገር ሀሳብ አለው ማለት ነው። ሊገልጥ የወደደው ነገር አለ ማለት ነው። ሊያሳውቅ የፈለገው ነገር አለ ማለት ነው። እና እግዚአብሔር ሊናገረው የወደደው ነገር አለ። እርጀንት ስለሆነ፣ አስፈላጊ ስለሆነ፣ አስቸኳይ ስለሆነ የሚናገረው ነገር ከጥንት ጀምሮ በነቢያት ይናገር እንደነበረ ኋላ ደግሞ በልጁ እንደተናገረ ይነግራል። ወደዚስ ምንድን ነው ይሄ እግዚአብሔር በእንደዚህ አይነት የተለያየ መንገድና በተለያየ ጎዳና ሊናገር የፈለገው ነገር ብንል ወይ ደግሞ እግዚአብሔር ምንድን ነው የሚናገረው ስንል ማዳንን
የማዳኑን ነገር ነው የሚናገረን። መቼ ነው ስንል መጽሐፍ እንዳለን ከጥንት ጀምሮ። በምን በኩል ብንል በብዙ አይነትና በብዙ ጎዳና ይናገር ነበር እና ይህንን የማዳን መልእክት በሰዎች አማካኝነት አምጥቶናልና ሲጀምር ከጥንት ጀምሮ ይላል። እዚህ ጋር ሳንጠቅሰው ወይንም ሳናየው መዝለል የሌለብን ነገር ስለሆነ እሷን እጠቅሳታለሁ። ከጥንት ጀምሮ የሚል ነገር እናያለን። ከዛ ደግሞ ዘመናትን በፈጠረበት የሚል ቃል እናያለን። ከዚያ ደግሞ በዚህ ዘመን መጨረሻ የሚል እናያለን እና የመናገሩን ሂደትና የመናገሩን የቀናት ጠመር እያስረገጠ ነው እዚህ ጋር የሚያስቀምጥልን እና ይሄ ልብ ተብሎ መታየት የሚገባው ነገር ነው እና በዚህ ከጥንት ጀምሮ በሚለው ሀሳቡ ላይ የሚያስረዳ ወይም ደግሞ ከዛ በፊት በደንብ መረዳት ያለብን ነገር የዘመናትን ክፍፍል ነው። በዚህ በቲቶ ምዕራፍ አንድ ላይ በምናነብበት ጊዜ የእግዚአብሔር ቃል እንደዚህ ይለናል። ምዕራፍ አንድ ከቁጥር 1-2 የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለም ሕይወት ተስፋ እንደ አምልኮት ያለውን እውነት እንዲያውቁ የተላከ ስለዚህ ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ ይላል። ከዘላለም ዘመናት በፊት የሚባል ዘመን አለ። ከዘላለም ዘመናት በፊት የሚለው ዘመን ምንድን ነው? ሰማያት ሳይዘረጉ ምድርም ሳትመሰረት ሐመልማላት ሳይበቅሉ እግዚአብሔር ሰውን በእጆቹ ሳይቀርጸው ከዚያ በፊት አብ ወልድ መንፈስ ቅዱስ ይካፈሉት በነበረበት በዚያ ሕይወት ውስጥ የነበረው ዘመን ከዘላለም ዘመናት በፊት ተብሎ የሚጠቀሰው ዘመን ነው። ይሄ የማይቆጠር ዘመን ነው። በማይቆጠሩ ዓመታት ውስጥ በዘላለም ዘመናት ውስጥ የነበረ እግዚአብሔር በዚያ ዘላለም ውስጥ ደግሞ እኛ ታስበን የነበርን ከዚያ የዘመን ቆጠራ በመጣበት ጊዜ ደግሞ መጽሐፍ ቅዱሱም እንደሚያስተምረን በዘፍጥረት ላይ ስናነብ አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን እያለ ዘመናት መቆጠር መጀመራቸውን ያሳየናል። ከዛ ላይ የምናየው ነገር ምንድን ነው? ምድር ከተመሰረተች ወይንም ደግሞ ፍጥረታት መፈጠር ከጀመሩ ጊዜ ጀምሮ ያለውን ዘመን ያሳየናል። ዓለም ከተፈጠረ በኋላ ያለውን ዘመን ማለት ነው። ይሄ የሚቆጠር ነው፣ የሚፈራርቅ ነው። በዛ ጊዜ ቀመር ውስጥ ነው ያለነው እኛ። በዚያ ጊዜ ቀመር ውስጥ ሆነን እግዚአብሔር ይናገር ነበረ። ከጥንት ጀምሮ የሚለው ዘመን ያ ዘመን ነው። ያው የሰው ልጅ ውድቀት መጣ። ከዚያ በኋላ ያው መጽሐፍን ያው ዘፍጥረት ስናነብ ሂደቱን እናውቀዋለን። ስለዚህ ከአብርሃም ጀምሮ በነ ኖህ በነ ሙሴ እያለ እግዚአብሔር በታላላቁ ከአርባ ገደማ በሚሆኑት ነቢያት ይህንን የድህነቱን ወይንም ደግሞ የማዳኑን ተስፋ ይናገር ነበር ማለት ነው። ከዚያ ይህንን ዘመን ነው እንግዲህ ከጥንት ጀምሮ የሚለው ዘላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ይልና ከዛስ ሁሉን ወራሽ ባደረገው ደግሞ ዘመናትን በፈጠረበት ይላል። ስለዚህ ዘመናትን በፈጠረበት በልጁ ማለት ነው። በልጁ በኋላ ላይ እናየዋለን። ከዚያ ጊዜ ደግሞ ያለው ራሱን የቻለ ሌላ ዘመን እንዳለ ከዚያ አልፎ ደግሞ በዚህ ዘመን መጨረሻ ይለዋለው። የመጨረሻ ዘመን የምንለው መቼ ነው? ኢየሱስ ክርስቶስ ወደዚህ ምድር ከመጣበት ጀምሮ እስካሁን ድረስ ያለው ዘመን የመጨረሻው ዘመን ይባላል። እንደው በአንዴ ድርም ብሎ የሚጠፋ ሳይሆን ያው ሂደት ነው።
ይህንን የመጨረሻ ዘመን እንላለን። ከዛ በኋላ ደግሞ ያለ የሚመጣ ዘመን አለ። መጽሐፍ ቅዱስ ይህንን በተለያየ ክፍል ይነግረናል። በሁለተኛ ምጽአቱ ያለውን ማለት ነው። ለምሳሌ ያክል በኤፌሶን ምዕራፍ 2 በቁጥር 4-7 ስናነብ በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ይለናል። ዕብራውያን 6:5 ላይ መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን ይላል። ስለዚህ ሊመጣ ያለው ደግሞ ሌላ እንዳለ፣ ሌላ ዓመታት እንዳሉ፣ ሌላ ዘመን እንዳለ፣ የሚገለጥበት ወቅት እንዳለ ይህንን ይነግረናል። እዚሁ ዕብራውያን 9:28 ላይ እንደዚህ የሚል ቃል አለ። እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። በመጀመሪያው በኃጢአት ታየ። የሰውን ሁሉ ኃጢአት እግዚአብሔር በእሱ ላይ አኖረ ነው ይለን መጽሐፍ ቅዱስ። ከዚህ በኋላ ግን በዳግም ምጽአቱ ደግሞ የሚጠባበቁ አሉ። ያንን ተስፋ ያንን ምጽአት ለሚጠባበቁ ደግሞ ሁለተኛ ጊዜ ይለዋል። ጊዜ የሚለው ቃል የሚቆጠር ሌላ ታይም እንዳለ ይነግረናል። እና ሁለተኛ ጊዜ ያለ ኃጢአት ምን ይላል? ይታይላቸዋል። ይሄ በዳግም ምጽአቱ ያለው እና እግዚአብሔር በእነዚህ ሁሉ ዘመናት ውስጥ ሰዎችን የማዳንን ስራ ሲሰራ እንመለከታለን ማለት ነው። ይህንን እንግዲህ ያው በነቢያት እንደተናገረ ነው መጽሐፍ ቅዱስ ይነግረን። ነገር ግን እዚህ ጋር አንድ ሰዎች ሊጠይቁት የሚችሉት አንድ ጥያቄ አለ ብዬ ማሰቡ ምንድን ነው፣ ነቢያት ለሌሏቸው ወይንም ደግሞ ከእግዚአብሔር መንግስት ርቀው ለነበሩ፣ ከተስፋው ቃል ርቀው ለነበሩ፣ እንግዶች ለነበሩ በዛ በኤፌሶን ምዕራፍ 2 ከቁጥር 11 ጀምሮ በምናነብበት ክፍል ላይ ጳውሎስ የሚገልጣቸው አህዛብ የተባሉ ስለ ለእነሱስ እግዚአብሔር ይናገር ነበር ወይ? ነቢያት ለሌላቸውስ እግዚአብሔር እንዴት ነው የሚናገረው? እግዚአብሔር የሚናገር አምላክ ከሆነ የሚናገረውም ደግሞ የማዳን ሀሳብ ከሆነ ማዳኑ ደግሞ ህዝብን፣ አህዛብን አንድ የማድረግ ሁለቱን አንድ ያደረገ ያዋሃደ ነው የሚለው መጽሐፍ። ስለዚህ እነዚያስ በምን ነበረ ይህንን ተስፋ የሚሰሙት ብለን ብንጠይቅ የሐዋርያት ስራ ምዕራፍ 14 ይሄንን በደንብ አድርጎ ይገልጽልናል። ሐዋርያት ስራ ምዕራፍ 14 ቁጥር 16 ላይ እንደዚህ ይላል፣ እርሱ ባለፉት ትውልዶች አህዛብን ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው ይልና ቁጥር 17 ላይ ከዚህም ሁሉ ጋር ይላል መልካም ስራ እየሰራ ከሰማይ ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም ይላል። እግዚአብሔር በተፈጥሮ በኔቸር ምን ይል ነበረ? ይናገር ነበረ፣ ይናገር ነበረ። ስለዚህ እህል ይዘራሉ፣ ይበቅላል፣ ያንን ወይናቸውን ይሰበስባሉ፣ ይጠምቃሉ፣ ወይናቸውን ሰጡ፣ እህላቸውን ሰብስበው በጎተራ ከተው አብስለው ሲበሉ ሲመገቡ፣ በዚያን ሰዓት ያንን ነገር ይሄንን ያደረገ ይሄንን የሰራ አለ ብሎ እግዚአብሔር በልባቸው ያንን ነገር ምን ይላቸዋል? ይመሰክርላቸዋል። ራሱን ያለ ምስክር በተፈጥሮ ይነግራቸው ነበር። ልብ ካልን አንዳንድ ጊዜ እኛም በእንደዚህ አይነት ነገር ውስጥ የምናልፍበት አጋጣሚ አለ። ለምሳሌ በጣም ይርበንና እንደው በቃ ምግብ አግኝተን ስንበላ እና ውሃችንን ትጥጥ ስናደርግ ያን ጊዜ እንደው ያልተጠበቀች ያልታሰበች ጸሎት ያልታሰበች ምስጋና እናቀርባለን። ልክ ስንጨርስ ተመስገን ተመስገን ጌታዬ ብለን ምስጋና እናቶቻችን ብዙ ጊዜ ይሄን ሲሉ ይደመጣሉ። እና ያለምንም ፕላን ያለምንም እንትን እንደው ጥልቅ ብላ የምትገባ ነገር ነች። በቃ በዛ መጥገብ ውስጥ በዚያ እርካታ ውስጥ የሰጠ የመገበ ያቀረበ ያልተወ በመራባችን በመጠማታችን ውስጥ ቸል ያላለን አለ ብሎ ልባችን በቅጽበት መሰክልና በዚያን ሰዓት እግዚአብሔርን የምናመሰግንባቸው ሁኔታዎች አሉና እግዚአብሔር ያለ ምስክር አልተወም ይለናል መጽሐፍ ቅዱስ።
ይሄ ከሪቪዋችን ውስጥ መጠቃለል አለበትና ያው የማዳን እቅዱን እንግዲህ ያው በልጁ ብቻ እንደገለጠ በልጁ እንዳሳየ ነው የሚነግረን ያለው። በራሱ ካነጻ በኋላ ይልና ቁጥር አራት ወደ አራት ከመግባታችን በፊት በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ፣ ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ ጊዜ እንዲሁ ከእርሱ አብዝቶ ይበልጣል ይላል። እዛኛው ጋር እንግዲህ ብዙ አልቆይም፣ ብዙ ጠሊቅ ነገሮች አሉ ሊገለጡ የሚገባቸው ነገሮች። ወደዚህ ስንገባ የማነጻጸር ስራ እንሰራ እናያለን። ምን ይላል? መብለጡን ይነግረናል። ኢየሱስ መብለጡን ይነግረናል። ከማን መብለጡን ይነግረናል? ከመላእክት መብለጡን ይነግረናል። እግዚአብሔር ለእኛ በሚበልጠው እንደተናገረን ይነግረናል። በሚበልጠው በከበረው እንደተናገረን ይነግረናል። አስቀድሞ በነቢያት ነው የተናገረው። ነቢያቱ ፍጡራን ናቸው። ነቢያቱ ሰዎች ናቸው። ነቢያቱ የሚሞቱ ናቸው። ከዚያ በኋላ ግን በልጁ ተናገረን ስንል ልጁ አምላክ ፈጣሪ ነው። የእግዚአብሔር የባህሪ ልጁ የማይሞት ስለዚህ በከበረው በዋናው በታላቁ ይነግረንና ከዚያ ደግሞ ያ ከመላእክት ሁሉ እንደሚበልጥ ያንን ደግሞ ያብራራል። ይህን ያደረገበት ምክንያት ያው ጠቅላላ ሆል ቻፕተር ዕብራውያንን ስናጠና የነበረው የእምነት መፈራረስ ወይም ደግሞ የተሳሳተ አስተምህሮ ጣልቃ ገብነትና አይሁዳውያን በመላእክት ዙሪያ ያላቸው አመለካከትና እይታ የገዘፈ በመሆኑ እርግጥ ነው አይሁዳውያን የሚያመልኩት እግዚአብሔርን ነው። የታዘዙት በሕግጋቱ በሙሴ መጽሐፍት የታዘዙት ያንን እግዚአብሔር አምላክህ አንድ እግዚአብሔር ነው፣ እርሱንም በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ጉልበትህ ውደድ፣ አምልክ የሚል ትእዛዝ ነው የተሰጣቸው ዘዳግምን 6፥4 በምናነብበት ጊዜ እና ለእግዚአብሔር ትልቅ ቦታ የሚሰጡ ናቸው። ነገር ግን በሕግጋቱም በነቢያቱም መጽሐፍት የመላእክት ድርሻ ጎላ ብሎ የተገለጠ በመሆኑ ብዙዎችን ያናግሩ ስለነበረ ቃሉም በመላእክት እጅ ተሰጠ ስለሚል ዘጸአት 3ን በምናነብበት ጊዜ እንደዚህ ታላላቆቹን እግዚአብሔር የመረጣቸውን እነ ኢያሱን እነ ጌዲዮንን መላእክት ቀርበው ያናግሯቸው ስለነበረ በመላእክት ዘንድ ትልቅ ስፍራ ነው የሚሰጡት ለመላእክት። ኢየሱስ ክርስቶስ ሰው ሆኖ በምድር ላይ በመመላለሱ በአይሁዳውያን ዘንድ አምላክነቱን ወይም ደግሞ መሲህነቱን መቀበል ያቃተው አንደኛው ግትርነት ወይም ደግሞ በውስጣቸው ቦታ ሊሰጡት ያልቻሉበት ምክንያት ምንድን ነው? ሰውነትንና መላእክትን እያነጻጸሩ የሚመለከቱ ነበሩ። ስለዚህ ምንም ቢሆን መላእክትን ከፍ አድርገው ነው የሚመለከቱት እና እሱ ደግሞ ሰው ሆኖ የእግዚአብሔር ልጅ ነኝ ባለ ጊዜ ብላስፈሚ ነው በሚል ነው ተነስተው ራሱን የእግዚአብሔር ልጅ ይላል ብለው እስከ ሞት እስከ መሰቀል ድረስ ያደረሱት እና ናት ኦንሊ ለመላእክት ያንን ስፍራ መስጠት ብቻ አይደለም፣ ነገር ግን ለቀደሙ አባቶችም በመጽሐፍት እንደምናነበው ከሙሴ ጋር ኮምፔር ያደረጉት ነበር። ከአብርሃም ጋር ያነጻጽሩት ነበር። ለእኛ ከሰማይ መና ሰጥቶናል ብለው ከሱ ጋር አርጊው ያደረጉ ነበር። ዮሐንስ ወንጌል ምዕራፍ 6ን በምናነብበት ጊዜ ወደ ምዕራፍ 8 ስንሄድ ደግሞ አብርሃምን ከሱ ጋር እያነጻጸሩ እኛ አባታችን አብርሃም ነው ይሉት ነበር እና አምላክነቱንና የእግዚአብሔር ልጅነቱን መቀበል አልቻሉም። ለምን? ጎስቋላ፣ የሕማም ሰው፣ እንወደው ዘንድ ደም ግባት የሌለው ሆኖ ተመላልሶ የመጣ ስለነበር ኢየሱስ ክርስቶስ። ስለዚህ ጳውሎስ ይህንን እይታቸውን ነው እያረቀ እየለወጠ ያለ እና ምን ብሎ ያስቀምጠዋል? ከመላእክትም እንደሚበልጥ ነው። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወለድኩ፣ ደግሞም እኔ አባት ሆናለሁ፣ እርሱም ልጅ ይሆነኛል ያለ ከቶ ለማን ነው ይላሉ እና እንግዲህ ያው እዚህ ጋር በደንብ አይተነዋል። ሪቪው ስለሆነ እንደው ነካ ነካ አድርጌ የማልፈው ነገር ብለው በጣም የሚበልጥና ታላቅ ስም አሁን ስም ሲባል በእኛ ዘንድ ያው መለያ ነው፣ ሌላ ነገር የለውም። ባህሪያችንን አይደንቲፋይ አያደርግ። በመጽሐፍ ቅዱስ ውስጥ ስም የባህሪ መግለጫ ነው።
ሕዝቡን ሁሉ ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትይዋለሽ ተብሎ ነው የተነገረና መድኃኒትነቱ ከስሙ ጋር የተያያዘ ባህሪውን የሚገልጽ ነገር በውስጡ አለበት። የከበረ ነገር ነገር ግን ከዛ የሚበልጥ ነገር አለ። ከሰው ስም ጋር ስናነጻጽረው እንትን አይለንም። ለእኛ የእኛን ባህሪ አይገልጥም ስማችን በእርግጥ። ነገር ግን ስለምንመሳሰልና አንድ አይነቶች ስለምንሆን እኛነታችን አይደንቲፋይ የሚደረግበትና የሚለይበት ነገር ሆኖ ብቻ ነው የሚያገለግለው ስም። እሱ ዘንድ ግን ታላቅ ነው። ለዚህ ነው ከስም ሁሉ የሚበልጥ ስም ሰጠው የሚለው እና ይሄ ከስም ሁሉ የሚበልጥ ስም ልጅ የሚል ስም ነው። ልጅ ልጅነት መካፈልን የሚጠይቅ ስም ነው። አብርሆትን የሚጠይቅ ስም ነው። የሚያቀራርብ ስም ነው። ልጅነት ሁለት ተመሳሳይ ልጅ ስም ያላቸው ልጆች ቢቀመጡ እና እንደው የከሌ ልጅ የትኛው ነው ተብሎ ነው የሚጠየቅ። ልጅነቱ ስለሚበልጥ እከሌ የከሌ ልጅ ተብሎ ይገለጣል። እከሊት የከሌ ልጅ ተብላ ትገለጣለች። እና ልጅ የሚለው ስሙ እጅግ በጣም የከበረና ታላቅ ነው። እና እዚህ ጋር በጣም አድርጎ ሲገልጥልን አንተ ልጄ ነህ እኔ ዛሬ ወለድሁህ ይለዋል። እና ይሄ በእግዚአብሔር ካልሆነ በሰው የሚነገር ነገር አይደለም። አንተ ልጄ ነህ እኔ ዛሬ ወለድሁ የሚል ሰው የለም። ስለወለድኩ ልጄ ነህ ነው የሚለው ሰው እንጂ አንተ ልጄ ነህ ዛሬ ወለድኩ። ይሄ የሚገርም እንግዲህ ኢንካርኔሽን ወይም ምሥጢረ ሥጋዌን በውስጡ ያመቀ ታላቅ ነገር ነው። ልጅ የሚለው ቃል በራሱ በብዙ ነገር በጣም ተብራርቶ ሊታይ የሚችል ሀሳብ ነው እና ወለድኩ ብሎ የተናገረበት ሀሳብ ራሱ እንደዚሁ በጣም ሰፊ ሀሳብ ነው። ጊዜ ስለሚፈጅብን አሁን ካለን ጊዜ አንጻር አይብራራም፣ ግን ብዙ መጠይቆችን ወደ ውስጣችን ሊያመጣ ይችላል። መቼ ነው ልጄ ወለድኩ ብሎ የተናገረበት ነገር? መቼ ነው የወለደው? ምን እያለ ነው ይሄን በሚልበት ጊዜ? ኦልሬዲ አንተ ልጄ ነህ ካለ በኋላ ምንድን ነው አሁን ደግሞ ወለድኩ የሚልበት ሀሳብ? የሚሉት ነገሮች ያው ጠሊቅ ነገሮች ስለሆኑ ሁሉንም በአንዴ መመልከት ጊዜው አይፈቅድልንም። ምናልባት በሌላ ጊዜ በጥያቄና መልስ መልኩ እናየዋለን። ነገር ግን ያው ይዘን ለመሄድ ያክል አንደኛ ልጄ የሚልበት ያው የእርሱ የባህሪ ልጅነቱን ነው የሚገልጥልን። እግዚአብሔር ወይንም ደግሞ እግዚአብሔር ወልድ ልጁ ሆኖ የኖረ ነው ለእግዚአብሔር ማለት ነው። ልጁ ሆኖ የኖረውን እርሱን በብዙ ምስክርነት በተለይ በጥምቀቱ የምሥጢረ ሥላሴ ሀሳብ በጠሊቅ የተብራራበትና የተገለጠበት ክፍል በዚያ ስፍራ ላይ በእርሱ ደስ የሚለኝ የምወደው ልጄ ብሎ ተናግሮታል እና እዛ ጋር በመጠመቁ ወይ ደግሞ በመወለዱ እዛ ጋር ሳይሆን አስቀድሞ ሲያስደስተው የነበረ ልጁ ነው። አስቀድሞ ሲያስደስተው የነበረ ልጅ ነው። በስራው ሲያስደስተው ነበር። ዓለማትን በፈጠረበት በቀናት ውስጥ ፈጠረ ባለ ጊዜ፣ በጨረሰ ጊዜ እግዚአብሔር መልካም ነው አለ እያለ በሚናገርበት ጊዜ አባቱን ያስደስት ነበረ በፍጥረት ስራ ውስጥ። ስለዚህ በሱ ደስ የሚለኝ እያለ አስቀድሞም ይደሰትበት የነበረው ልጁ እንደሆነ እግዚአብሔር አብ በምስክር ገልጦልናል። እና ይሄ ኢየሱስ ተወለደ፣ ተሰቀለ፣ ሞተ፣ እግዚአብሔርም ያው አስነሳው። ስለዚህ አሁን ሞተ በምንልበት ጊዜ ሕይወት የለውም ማለት ነው። ሕይወት ተለየው ማለት ነው። እና በስጋ ሞተ። ያው በግብረ ሕማማቱም ሰሞን ሲዜምም ሰምተነዋል። ሞተ በስጋ እየተባሉ ሊቃውንቱ ሲያዜሙት ሰምተናል። እና በስጋ ሞተ፣ ሕያው አልነበረም። ስለዚህ ከዛ ቅጽበት ጀምሮ እግዚአብሔር በሶስተኛው ቀን አስነስቶታል።
ከሞት። ስለዚህ ሞት ለነበረው ነገር ህይወት ሲሰጠው ወይንም ደግሞ ያልነበረ ነገር ወደ መኖር በሚመጣበት ጊዜ ማለትም የተቀብሮ በመቃብር የነበረ ነገር ዳግመኛ ሲያንሰራራ ወይ ደግሞ ህይወት ሲኖረው ወይ ደግሞ ከማህፀን ሲወለድ አንድ ሰው ህያውነትን ይላበሳል፣ ተወለደ ይባላል። ህይወትን ይዞ መጥቷል እና ድምፅ ያሰማል፣ ይንቀሳቀሳል፣ ይገለጣል እና በዚያ በትንሣኤው ጊዜ እግዚአብሔር ያንን የመውለድ ስራ በሱ ላይ እንዳከናወነ መጽሐፍት ይነግሩናል። እንግዲህ በጠሊቅ ሌላ ጊዜ እናየዋለን፣ ግን አንዲት ጥቅስን እንውሰድ። ሮሜ ምዕራፍ 1:3-4 ያለውን ማለት ነው። ሮሜ ምዕራፍ 1:3-4 እንደዚህ ይላል፣ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ እንግዲህ በስጋ ከዳዊት ዘር ስለተወለደ ይላል። ከዛስ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። ስለዚህ በትንሣኤው ጊዜ ምን ሆነ ማለት ነው? አንተ ልጄ ነህ። አስቀድሞ የባህሪ ልጁ ነው፣ አሁን ደግሞ ዳግመኛ በእግዚአብሔር ኃይል እግዚአብሔር ስላስነሳው የእግዚአብሔር ልጅ ሆኖ ስለተገለጠ ይላል። ከመቼ ነው የሚለው? ከሙታን መነሳት የተነሳ በኃይል ይላል። የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። በዚህ ምክንያት ደግሞ እኛም ምን ሆንን ማለት ነው? የዚህ ህይወት ተካፋይ ሆንን፣ የትንሣኤው ህይወት ተካፋይ ሆንን። ስለዚህ በነቢያቱ የተነገረው ተስፋ እንግዲህ እግዚአብሔር የማዳንን ነገር ነው የሚናገር ብለናል ሀሳቡ። ስለዚህ በነቢያቱም በልጁም የተናገረው አንድ ነገር ምንድን ነው? ማዳንን ነው። የሚለየው ምንድን ነው? በነቢያቱ ሲናገር የተሰጠው ተስፋ ነው። በልጁ በኢየሱስ ክርስቶስ ደግሞ ያ ተስፋ ፍጻሜን አገኘ፣ ፍጻሜን አገኘ። ስለዚህ በዚያ ፍጻሜው በዚያ የተስፋ ፍጻሜ እኛ ደግሞ ምን ሆንን ማለት ነው? የጸጋ ልጆች ተባለ፣ የጸጋ ልጆች ተባለ። እርሱ ልጁ ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጁ ሲባል እኛ ደግሞ የጸጋ ልጆች ተባለን። አስቀድመን ምን ያልነበርን? ልጆች ያልነበርን ማለት ነው። ልጆች ያልነበርን የሰው ልጅ ብቻ ሳንሆን ምን የተባልን ነበር? የቁጣ ልጆች ነበር የተባል ነው። በዚህ በኤፌሶን 2:3 ላይ ስናነብ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበር ይላል። የቁጣ ልጆች ነበር። ከዛስ በልጁ በክርስቶስ ህይወት በሞቱና በትንሣኤው ምን ሰጠን? ህይወትን ሰጠን። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበልን እንጂ ዳግመኛ የፍርሃት መንፈስ አልተሰጠንም፣ አልተቀበልንም ይላል መጽሐፍ ቅዱስ። ስለዚህ ይሄ የምስራች ነው። ይሄ በልጁ የተገለጠ የምስራች ነው። ሐዋርያት ሥራ ምዕራፍ 13 ቁጥር 30 ላይ እንደዚህ ይላል፣ እግዚአብሔር ግን ከሙታን አስነሳው ይልና በአሕዛብም ዘንድ ምስክሮቹ ለሆኑት ከእርሱ ጋር ከገሊላ ወደ ኢየሩሳሌም ለመጡት ብዙ ቀን ታያቸው ይልና እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እናበስራለን ወይንም እንሰብካለን። ለአባቶቻችን የተሰጠውን ተስፋ በአባቶቻችን በነቢያት ምን ተሰጠ? ተስፋ በብዙ አይነትና በብዙ ጎዳና ተናገረ። ተስፋን ሰጠ። ከዚያስ የምስራችን ለእናንተ ምንድን ነው? የምስራችሁ በክርስቶስ ኢየሱስ በሞቱና በትንሣኤው እኛ ምን ሆኑልናል? መዳን ሆኑልናል። የምስራችሁ ዜና በኢየሱስ ትንሣኤ የዘላለም ሕይወት ተስፋ ፍጻሜ ሆኗል። አንተ ልጄ ነህ፣ ዛሬ ወለድኩ ባለ አባት እኛም ምን ተባልን? ልጆች ተባልን። ልጆች ተባልን። ይሄ ጋስፕል፣ ይሄ
ጉድ ኒውስ የምንለው የምስራች የምንለው ይሄን ነው እና ይሄ ከመላእክት ሁሉ የሚበልጠው እርሱ በታላቅ ክብር ያለው እርሱ የሰራልን ያደረገልን ታላቅ ነገር ነው ማለት ነው። ስለዚህ ደግሞም በኩሩን ወደ ዓለም ሲያገባ የእግዚአብሔር መልአክ ሁሉም ለእርሱ ይስገዱ ይላል እና አሁንም ከመልአክ በልጧል። በኩሩን ወደ ዓለም ሲያስገባ የሚለው ሀሳብ ምን ማለት ነው? ያው ለሁላችንም ግልጽ እንደሚሆንልን በኩር የምንለው አንድ ሌላ ተጨማሪ ልጅ ሲኖር ነው አይደል? የበኩር ልጅ የሚባለው። ስለዚህ እግዚአብሔር መጀመሪያ ወደ ዓለም ሲያስገባ አንድያ ልጁ ተብሎ ኢየሱስ ክርስቶስ ወደዚህ ዓለም ገብቷል። አሁን ግን በኢየሱስ ክርስቶስ በሞቱና በትንሣኤው ምኖች ተገኝተዋል? ብዙ ልጆች ተገኝተዋል። የእግዚአብሔር የዘላለም ሐሳብ በአንድ ልጁ በሞቱና በትንሣኤው ሁላችንን ልጆች ማድረግ ነው። በክርስቶስ ኢየሱስ ዓለሙንና ሞላውን መጠቅለል ነው። ስለዚህ በጸጋ የተወለዱ ብዙዎች ልጆች አሉ። ኢየሱስ ክርስቶስ ግን ምንድን ነው? በኩር በትንሣኤ በኩር መጽሐፍ ቅዱስ እንደሚነግረን ማለት ነው። ስለዚህ እዚህ ጋር ምን ይላል? በኩርን ወደ ዓለም ሲያገባ ይላል። መቼ ነው በኩርን ወደ ዓለም ሲያገባ የሚለን? በኩር ከሆነ ኦልሬዲ ይሄ ሁሉ ፕሮሰስ አልቆ ስለ መቼ ነው የሚነግረን ማለት ነው? ስለ ምጽአት የተነገረ ነገር ነው እና የእግዚአብሔር መልአክ ሁሉ በእርሱ ምን ይላሉ? ለእርሱ ይስገዱ ይላል። ለእርሱ ይስገዱ። ስለዚህ እግዚአብሔር እሰ ገሃደ ይመጽእ ወአምላክነ ኄ ኢያረምም እሳት ይነድድ በቅድሜሁ ብሎ እሳት በፊቱ እንደሚነድ ነግሮናል አይደል? እዚህ ጋር ዝቅ ብለን ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል እና እግዚአብሔር እንደፈለገ የሚጠቀምባቸው ሲያሻው ንፋሳት እያደረገ ሲያሻው በእሳት እያደረገ ዳግመኛ በክብሩ በሚገለጥበት ጊዜ ከፊት እያረገዱ መለከቱ እየተነፋ በፊቱ የሚሆኑ መለከቱን የሚነፉ ቅዱሳን መላእክቱ ሁሉ ምን የሚሉለት ነው? የሚገዙለት ማለት ነው። ይሄን ኢየሱስ ክርስቶስ ለእኛ ይህንን የምስራች ሊነግር ይህንንም የምስራች ሊፈጽም ሰው ሆኖ በመካከላችን ተመላልሷል ማለት ነው እና ይሄ የሚደንቅ ሀሳብ ነው። በእያንዳንዱ ክፍል ውስጥ ብናየው እጅግ በጣም ጠሊቅ ነው። ይሄ ኦልሬዲ ስለተማርነው ስላጠና ነው። ጀስት እንደ ሪቪው እና ሪካፕ እንደማድረግ እቺን በአእምሯችን ዳይጀስት እናድርጋት። በዚህ በመረሳት የሌለበት በዚህ በምዕራፍ አንድ ላይ ወደ 7 ጊዜ በሚሆን ከብሉይ ኪዳናት በተጠቀሱ ክፍሎች ስለ እሱ ስለ ልጁ ስለ ክርስቶስ ኢየሱስ ተናግሯል እና የልጁን ማንነትም ገልጦ ያሳየበት ክፍል ነው እና መጽሐፍትን በምናነብበት ጊዜ በርካታ ጥቅሶች አሉ። ከዚህ ከመዝሙር በተለይ የወጡ እነሱን ሌላ ጊዜ እናያቸዋለን። ነገር ግን ልጁን ያቀረበበትን ነገር ስናይ ከመላእክት አስበልጦ ያስቀመጠበትን ነገር ስናይ አንደኛ ሁሉን ወራሽ አድርጎታል፣ ሁለተኛ ዓለማትን የፈጠረበት ነው፣ ሶስተኛ የክብሩ መንጸባረቅ ነው፣ አራተኛ የባህሪው ምሳሌ ነው፣ ሁሉን በስልጣኑ ቃል የደገፈ ነው፣ ኃጢአታችንን በራሱ ያነጻ ብሎታል፣ በአብቀኝ የተቀመጠ ብሎታል። እነዚህ ሰባቱ እያንዳንዳቸው ራሱ 7 ሳምንት ይወስዳሉ ብናያቸው ማለት ነው። እና በእነዚህ ውስጥ እንዴት ያለ ታላቅና ገናና ልጁን እግዚአብሔር ስለ ሰው ልጆች ሲል ወደ እኛ እንደላከው ስናስብ ከአይምሮ በላይ ነው፣ ከአይምሮ በላይ ነው በእውነት። እና ምዕራፍ ሁለትን በአንዲት ጥቅስ ብቻ ነው ምን ጠቀልላት። በመጀመሪያው ክፍል ምን ይላል? ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቅቅ ያስፈልጋል። ምዕራፍ ሁለት የሚነግረን ነገር ምንድን ነው? ከሰማነው ነገር እንዳንወሰድ። ከማ ከሰማነው? ከልጁ ከኢየሱስ ክርስቶስ ከሰማነው ትምህርት፣ ከሰማነው ወንጌል፣ ከገለጠልን፣ ካብራራልን፣ በስጋ ተገልጦ ካሳየን፣ ከተረከልን የእግዚአብሔር ፍቅር፣ የእግዚአብሔር ሰላም፣ የእግዚአብሔር ቸርነት፣ የእግዚአብሔር ይቅርታ በሰዎችና በእግዚአብሔር መካከል
እንዴት ባለ ታላቅና እንዴት ባለ ግርማ በልጁ በክርስቶስ ኢየሱስ እንዳከበረን እንደወደደን። ከዚህ ትምህርት ምን እንዳንል ፈቀቅ እንዳንል ምን በሉ ይላል? ተጠንቀቁ፣ ተጠንቀቁ። በሌላ እንግዳ በሆነ ትምህርት ምን እንዳትሉ ነው? እንዳትወሰዱ። እንግዳ በሆነ ትምህርት እንዳትወሰዱ። በቃ በዚህ በደንብ አድርገን በማስተዋል በልጁ በክርስቶስ ኢየሱስ የተቀበልነውን ይሄንን አዲስ ሕይወት ይሄን የተሰጠንን የትንሣኤ ሕይወት አክብረን በዚያ ሕይወት እንድንመላለስ የሚያስታውስ የሚያስረዳ ክፍል ሆኖ ነው የምንመለከተው እና ከሰማነው ነገር ምናልባት እንዳንወሰድ ይላል። በቃ ወደ ሌላ ወደ አዲስ ነገር እንዳንገባ መዳናችን የሆነልን በልጁ በክርስቶስ ኢየሱስ ነው። መላእክቱ ሁሉ ከእርሱ የሚበልጡ ናቸው። ታላላቅ ነቢያት የሚባሉ ሁሉ ተስፋን ብቻ የሰጡ ናቸው። ፍጻሜ የሆነልን ኢየሱስ ክርስቶስ በሞቱና በትንሣኤ ልጅነት ጸጋን እንድናገኝ ያደረገን ኢየሱስ ክርስቶስ ነው። ከዚህ ትምህርት ፈቀቅ እንዳንል ከዚህ ትምህርት ፈቀቅ እንዳለን በክፍሉ መጨረሻ ላይ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የአሕዛብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና የሚምር የሚራራ ሰው ሆኖ ሰዎችን የተረዳ አምላክ ሆኖ አምላክን የሚረዳ እንደ ቀደሙት መካከለኞች እንደነ ሙሴ አይደለ። ከሰው ጋር ሲናገር ሰዎቹን የሚቆጣ በሰዎቹ ሐሳብ ግራ የሚጋባ ወደ እግዚአብሔር ሲሄድ የእግዚአብሔርን ነገር የማይረዳ ያወርሳል የተባለውን ሳያወርስ እሱም ሳይወርስ በመንገድ እንደቀረው ሳይሆን ከእግዚአብሔር ባህሪ ተካፍሎ የእግዚአብሔርን ሐሳብ ለሰዎች እንደ ሰው ኖሮ ደግሞ የሰዎችን ነገር ለእግዚአብሔር ሊያቀርብ የሚችል እውነተኛ ሊቀ ካህን፣ እውነተኛ የሐዲስ ኪዳን ሊቀ ካህን። ሊቀ ካህን ከሰው እንደሚመረጥና እንደሚሾም ሁሉ ከሰው መመረጡም የሰውን ድካም፣ የሰውን ሕማም፣ የሰውን ጭንቅ ተረድቶ ለእግዚአብሔር ሊያሳስብ እንደሆነ ሁሉ እንደዚሁ ሰው ሆኖ መጥቶ በዚህ ሁሉ መከራና ፈተና ውስጥ አልፎ የእኛን ነገር ለእግዚአብሔር እያቀረበ ነገራችን ሁሉ በደሙ ተሸፍኖልን በአብ ዘንድ ልጆች ተብለን እንድንጠራ ያደረገ ታላቅ ሊቀ ካህናችን እሱ ክርስቶስ ኢየሱስ ነው። ከዚህ ትምህርት ምን እንል ፈቀቅ እንዳንል ይለናል ምዕራፍ ሁለት። ሰዓት የተሰጠኝ እስከ 10 ሰዓት ነው፣ አናቱ ላይ ነው። 40 ደቂቃን የተጠቀምኩት እግዚአብሔር በጎደለው ይጨምርበት። ቃለ ሕይወት ሁላችንንም እግዚአብሔር ያሰማል። አሜን፣ አሜን። ቃል ያሰማል። ታኮን ይሄ ነው።